ሰላም ጤና ይስጥልኝ ተወዳጅ ተመልካቾቻችን፣ የሻይ ጊዜ ነው በጎስፐል ቴሌቪዥን። ተመልካቾቻችን፣ ባለፈው ሳምንት እንደምታስታውሱት አንድ ርዕስ ጀምረን ነበር። እዚህ ካሉ እንግዶቼ ጋር ዶክተር ፌቨንና ወንድም አሳያስ ናቀጋ ስለ ቅናት እያወራን ነበር። ዛሬ ደግሞ የዛን ቀጣይ ክፍል ይዘንላችሁ መተናል። አብራችሁ ምቆየው ነፃነት ረጋሳ ነኝ። ካፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁ በጠብቁ። ተመልካቾቻችን እንግዲህ ባለፈው ሳምንት እንደምታስታውሱት ቅናት ምን ማለት ነው የሚለውን ትርጉም ሰጥተን ነበር። ቅናት ማለት ደስ የማይል ስሜት በአንድ ሰው ስኬት ላይ የሆነ ስኬት ስናይ ደስ የማይል ስሜት ሲሰማን፣ ያንን ሰው ወይ ደግሞ በመልካም ጎኑ ደግሞ ስናየው ያንን ቦታ ጋር ለመድረስ የነዳ የሚወስደን ስሜት ነው ብለን ስንነጋገር ነበር እዚህ ካሉ እንግዶቼ ጋር። እንደዚሁም ደግሞ ቅናትን በሁለት ከፍለ ነው መልካም ቅናትና መልካም ያልሆነ ቅናት የሚልም ተነጋግረናል። ባለፈው ሳምንት እንደምታስታውሱት እንግዲህ ቅናት ማንም ሰው ሳይቀና አይቀርም፣ ሁሉም ሰው የቅናት ተጋላጭ ነው በሚለው እዚህ ያሉትን እንግዶቼ ቀንታችሁ ታውቃላችሁ ወይ የሚል ከበድ ያለ ጥያቄ ጠይቄያቸው ነበር። ከዛ መልስ ነው የምንጀምረው። ካሳዬ ልጀምር። ቀንተ ታውቃለህ? ባጭር ቃል አዎ፣ አውቃለሁ። እንትን ባይ ዘ ወይ በሁለቱም አይ እንዳትል ለምን መሰለሽ? አዎ፣ ተመልካቾቻችንም ነፃነት እንዲሰማቸው መጥፎም ጥሩም ቅናት ስላለ የትኛው ቅናት ግን እውነቱን ስትነጋገር መጥፎ ቅናት መጥፎ ቅናት ቀንተ ታውቃለህ? መጥፎም ቅናት ቀንቼ አውቃለሁ። አንዳንዴ ግን ይሄ አልፎ ዋንስ ኢን ኤ ዋይል ወይም ደግሞ ምንድን ነው በሆነ ጊዜ አስታውሳለሁ። አንዴ ከምሳሌ ጋር መግለጽ ብችል ደስ ይለኛል። አንድ ጓደኛ እኔ ስራ እየፈለግኩ ነው፣ የተሻለ ስራ። እሱ የተሻለ ስራ አግኝቷል እና እኔ የምሰራው እዚህ ጋር ነው ምናምን ምናምን ብሎ ደሞዙንም ነገረኝ እና ሲነግረኝ እንደዚህ አይነት ደሞዝ አለ በጣም ነው የቀናሁት። ማለት ጥሩ ስሜት አልተሰማኝም። ኔጌቲቭ ቅናት ነው ያኔ። መልካም ያልሆነው ቅናት ማለት ማለት ለሱ መልካም አልሆነለትም ሳይሆን እኔ የሱ እንትን ዲፕረስ ታደረገኝ። ምክንያቱም ተመሳሳይ የትምህርት ደረጃ ነው ያለ ነው አብረን የሰራንበትን ጊዜ ነበር። አሁን ተለያየንና ሪሊ አይ ፊል ጥሩ አልተሰማኝም እና ኔጌቲቭም ቅናት መጥቶብኝ ያውቃል። አሁን ግን እንደዛ አይደለም። አሁን ደግሞ ያው እንግዲህ ቅናት በተለያየ መልኩ ራሱን ሊገልጽ ይችላል። ምናልባት አንተ በስራ ሊሆን ይችላል የዛኔ የቀናው። ሌሎችም ደግሞ የህይወት አቅጣጫዎች ስላሉ በተለያየ አቅጣጫዎች የሚገለጥበት ነገር ይኖራል። ዶክተር ፌቨንስ ቀንተሽ ታውቂያለሽ? ምንም ጥያቄ የለም። አዎ ነው ምላሼ። እንግዲህ በሁለቱም ወይ ሆኖ ያውቃል። እኔ ወይ አሁን የቅርብ ተመራቂ ስለሆንኩ ሊሆን ይችላል። ቅርብ እንኳን አይባልም፣ ትንሽ አመታት ስለሆነ ስቲል ደግሞ ትምህርት ውስጥም ስላለው እንደዚ አይነት ቦታ ሞር የኔ ከአካዳሚክ አቺቭመንት ወይም ደግሞ በትምህርት ጥሩ ስለመሆን ከእንደሱ ጋር በተያያዘ በሁለቱም ወይ መጀመሪያ ላይ መጥፎ ቢሆንም ያው ስለምንነጋገረው ቅናት ሊሰማን ይችላል። ማንም ሰው ላያስወግደው ይችላል ይህንን ስሜት ግን በዛ ወይ ላለመቀጠል እንደዛ ተሰምቶት በዛው ሁኔታ ውስጥ ላለመቆየት ማወቅና ቶሎ ራስን መግታት ከዛ ሀሳብ ወደ ጥሩ መመለሱ ነው ዋናው ይመስለኛል። ስለዚህ በሁለቱም መልኩ ተሰምቶኝ ያውቃል። በጣም ደስ ይላል። ያው ለጠቅላላ እውቀታችሁ እኔም ቀንቼ አውቃለሁ ባልጠይቁኝ። ባይ ዘ ወይ እዚህ ላይ አንድ በጣም እኔ ተመልካቾቻችንም ራሳቸውን እንዲፈትሹ ይገባል ብዬ የማስበው ቅንዓትን ብዙ ጊዜ ለሌላ ሰው ነው የምንሰጠው፣ ከሌ ቀናተኛ ነው። ግን ራሳችንን ማየት ብንችል በጣም ጥሩ ነው። ከቅንዓት ውጭ የሚሆን ሰው የለም። እንዳውም የብዙ ችግሮች የግጭት እና አለመግባባት በአገልግሎት ሊሆን ይችላል፣ በስራ ሊሆን ይችላል፣ በንግድ ሊሆን ይችላል፣ በተለያየ አቅጣጫ አለመግባባት የሚመጣው ቅንዓት ነው። ምንም ሳንሸፋፍነው ቅንዓት ነው። ኔጌቲቭ ቅንዓት ደግሞ ብዙ ዲስትራክሽን ያመጣል። በኋላ ላይ የምናየው ነገር ነው የሚሆነው እና ግን ብዙ ሰው ችግሩን አያውቅም ቅንዓት እንደሆነ። መገለጫዎቹ ምናልባት በኋላ ላይ ስናወራቸው
ለካ ቅናት ነው ሊያሰኝ ይችላልና ይሄንን እንደው አድማጮቻችን ተመልካቾቻችን በደም ራሳቸውንም ቢያዩ ቀደም እንዳልከው ነው ብዙ ጊዜ ያልተገቡ የመጥፎ ስሜቶች ሲመጡ ምን ሰጠው ለሌላው ሰው ነው ምን አስተውሰው ራሱ ቤተክርስቲያን ውስጥ ራሱ ስንማር መታስተውስ ከሆነ ይሄን ደራሳችሁ ብላችሁ ሰሙ ሲባል ነው እንጂ ብዙ ጊዜ በቃ አይምሯችንም የሚሄደው ቅናት ከተባለ ይቀናል ብለን እናስበው ሰው ጋር ለራስ ቆርሱ ነገር አንካ መልካም ሲነገር ራሳችንን ያሳስብን ኔጌቲቭ ነገርም ጥሩ ያልሆነ ነገር ሲሆን ደግሞ ይሄ ማለት እንደዛ ነው ካለ ራሱ ከዚህ ጋር የተገናኘ በቃ እሱ እኮ ስለቀናብኝ ነው እንዲያስ ከሊኮ ስለምትቀናብኝ ነው አሁን ነገረልኝ በቃና ለኛ ትክክለኛ ስሜት ይሄ እንዴት ነው የጉዳት ስሜት በተለይ ተሰምቶን ከሆነ ያቺን ማከሚያ የተሰጠኝ መስል ነው እንደዛትና ግን ያው እንዳላችሁት ቁልፍ ነገር መጀመሪያ ከራስ መጀመር ነው መጥፎ ነገሮችም ሲመጡ ራሳችንን አይተን ከዛ በኋላ ወደ መፍትሄው መሄድ ስለሚቻል ማለት ነው እንደውም አንድ ሰው ምን ይላል ትንሽ ኤክስተርናላይዝ ካረከው ቅናትን የኔ አይደለም ካልከው በጣም በጣም እንደውም ዋናው አንተ ነህ ቅናታከፈ ያስኬዳል ያስኬዳል እውነት ነው አዎ ያስኬዳል በጣም ይገርማል እስኪ ቀጥል ጥያቄ ጠይቃችሁ ቅናት ከየት ነው የሚመጣው አሁን ስለ ቅናት ትርጉሙን አውርተናል ባለፈው ሳምንትም ከፋፍለን ዋለ መልካም ይሆንና መልካም ያልሆነ ብለን ከዛ ደግሞ ራሳችንንም አይተናል ቀንተንና ቃልን ነው እንቀናለው ነው የሚለውን ጥያቄ ብጠይቀን ሁላችንም አዎ የሚጠይቀናል ተመልካቾቻችንም በያላችሁበት እንግዲህ ምላሹ ለራሳችሁ ተሰጣላችሁ ራሳችሁን ጠይቃችሁ ግን ይሄ ቅናት በተለይም አሁን ትኩረት አድርገን የምናወራው መልካም ያልሆነ ወይም ኔጌቲቭ የሚባለውን ቅናት ነውና ከየት ነው የሚመጣው ምንጩ ምንድነው ቅናት ከአሳየ ጀምር ኦኬ ቅናት እንግዲህ ቀደም ድፍ ትርጉሙ ላይ እንደተነጋገርነው አንድ ነገር ጥሩ ነገር ለማድረግም ሊሆን ይችላል ወይም ደግሞ ላጣው ወይም ሚስ ላረገው በሚል ታሳቢ ሊሆን ይችላል የሚመጣ ጥሩ ያልሆነ ስሜት እንደሆነ ተነጋግረናል ግን በተለይ ይሄ አሉታዊ ቅናት የሚባለው ወይም ደግሞ ኔጌቲቭ ጀለሲ የሚባለው የሚመጣው አንደኛ ያ ሰው ዝቅተኛ የሆነ አመለካከት ለራሱ ያለው አመለካከት ለራሷ ያላት አመለካከት በጣም ዝቅተኛ የሆነ ይወረደ የሆነ የራስ መተማመን ስሜት ሰው በሚያጣበት ጊዜ ይሄ ቅናት የሚባለው ነገር ሊመጣ ይችላል ምናልባት ሁለተኛው በጣም ከረጅም ይሄ የመግባባት ችግር አለማውራትም ሊሆን ይችላል እያወሩ ራሱ ያለ መግባባት ችግሮችም ብዙ ይሄ በኮሙኒኬሽን ውስጥ ለረጅም ጊዜ በተደጋጋሚ አለመግባባቶች ምን እንደዚህ ሲፈጠሩ በቀጥታ ወደ ቅናት ወደ ጀለሲ ሊያመሩ ይችላሉና እነዚህ ሁለት ዋና መነሻ ምክንያቶች አሉ ያስከዳለው በጣም ትክክል ነው ዶክተር ፌቨንስ ምን ትጫወታለህ እስማማለሁ አሳያለሁ ላይ ህመም ሊሆን ይችላል አንድ ነገር ማወቅ ያለብን ሰዎች ሁሉ ጊዜ ጤነኛ በሆነ አይምሮ ብቻ ላይሆን ይችላል የሚቀኑት ስኪዞፍሬኒያ የሚባል የሳይካትሪ ችግር ወይም ደግሞ የአይምሮ ጤና መዛባት የተለያየ ባህሪዎች ያሳያል ያ ሰው ግን ከዛ ውጪ ባለትዳር ከሆነ ወይ በ ፍቅረኛ ካለው በእንደዚህ አይነት ሪሌሽንሺፕ ውስጥ ያለው ሰው ከሆነ ከዚህ ህመም ጋር ተያይዞ የሚመጣ በዛ ሰው ላይ የሚኖር በቃ ምንም እኮ ያ ሰው ላይ ያረግ ይችላል አሁን ሴት ከሆነች የወንድ ጓደኛ ሁሉ ላይኖራት ይችላል እንዲቀርባ ሁሉ የምታገኘው ግን በቃ በኔ ላይ ከሌላ ወንድ ጋር የባለገች ነው እኔን ትታ ቺት ያደረገችብኝ ነው ብሎ እስከማሰብ እና ሐሳቦች ነው የሚመጡላቸው ሮንግ የሆኑ ሐሳቦች ለእንደዚህ አይነት ሰዎችና እስከ መደብደብ ሚስታቸውን ኦር ባሏን ኦር ጓደኛዋን እንደዛ ይደረሳል ወይም ደግሞ ስኪዞፍሬኒያ የሚባለው ሌቭል እንኳን ባይደርሱ ሳይኮሎጂካሊ ባለ በተለያየ ችግር ውስጥ በማለፍ አስተሳሰባቸው እንደዛ ይከፋም ደረጃ ባይደርስ ዲሉዥናል የሚነለው ደግሞ ጀለሲ አለ ሌላው ባህሪ ማለት ይሄ አሁን ስኪዞፍሬኒያ ላይ የሚዛቡ ሆርሞኖችም አሉ የነሱ አይምሮ ውስጥ መዛባት ሁሉንም ነገር በትክክል እንዳያዩት ነው የሚያደርገው ከባለ ትዳሮች ጋር ወይ ደግሞ ከትዳር አጋራቸው ጋር ደግሞ ሲሆን እንዳልኳችሁ ከኔ ውጪ የሄደች ነው እንዲሆነ ነው የሚለውን እንዲያስቡ ያደርጋቸዋል ይሄኛው ደግሞ
እንደዛ የሆርሞን መዛባት ሌላ ይበስራቸው በሌላም መግባባታቸው ለችግር ባይፈጥርም ከአላቾ ፍቅረኛ ኦር ከትዳር አጋርጋ ግን በቃ ዴሉዥናል ይሆነ ጀለሲ ወይም ደሞ ቅናት አለ በሐሳብ በመናባቸው ነው ግን በቃ ሰዎች ካሜራስኪ ገጥሙ ቤታቸው ሳያሳውቋቸው ሳይነግሯቸው ሰው የሚከታተላቸው ሰው እስከሚመድቡ ራሳቸው ደግሞ ስራቸውን ትተው ያንን ሰው እስከሚከታተሉ ድረስ የሚያደርስ አይነት የሳይኮሎጂካል ችግርም ወይም ደግሞ በጤና መዛባት የአይምሮ ጤና መዛባትም ሊያመጣ ይችላል። ያ በጣም ይገርማል። ካሜራ እስከማስተካከል ቤት ውስጥ ይሄ በጣም ይገርማል። አንድ እንት ላይ ሳነብ ምን አንድ ጽሁፍ ላይ ሳነብ ምን አገኘሁኝ አንደኛው ደግሞ ምክንያት ይሄ ራስ ማነጻጸር በቃ ማያቋረጥ የሆነ ንጽጽር ውስጥ መግባትም ለቅናት ምንጭ ሊሆን ይችላል። ምክንያቱም ሁላችንም ያው አንድ አይነት ሆነን አልተፈጠርንም። ግን እንደው በጣም ካሰብነው ቅናት ለምን እንቀናለን ስንል በዋናነት ራሳችንን ስለምናወዳደር አንድ አይነት ሆነን ብንፈጠር በጣም ምድር አሰልችቶን ነበር ህይወት ራሱ አሰልች ይሆናል። በልዩነታችን ውስጥ ነው እርስ በርስ እንጆ እየተደራረግን የምንኖረውና ግን በቀለም እንደ ከሌ ያልሆንኩም ለምን ከሌ ያለው የለኝም አሁን ለምሳሌ ችሎታ ሊሆን ይችላል የሰውነት አቋም ሊሆን ይችላል የሰውነት አቋም ኤግዛክትሊ እንዳንድ ሰው ላንሆን እንችላለን ግን በሰውነት አቋም ሊቀና ይችላል በትምህርት ደረጃ ሊቀና ይችላል በጊፍት በታለንት ሊቀና ይችላልና ይሄኛው ደግሞ ኮንቲኒየስ የሆነ ማያቋርጥ የሆነ ንጽጽር ውስጥ በመግባት ነው። ንጽጽር ውስጥ ስንገባ ልዩነቶች አሉ ግን ልዩነቶቹን እኛ ጋር እኔ ጋር ስለሌለ እኔ ከዚያን ሳለው ማለት ነው። ለምሳሌ አንድ ሰው መዝሙር መዘመር የሚችል ከሆነና ጥሩ ድምጽ ካለው ጥሩ ድምጽ ያለውን ሰውዬ እኔ ድምጼ ከሱ ስለሚያዝ ማድረግ አልችልም አንሳለሁኝ። ነገር ግን ሌላ ስጦታ ደግሞ ሊኖር ይችላል። የንግግር ስጦታ ሊኖር ይችላል። ሰዎችን የማጽናናት ስጦታ ሊኖር ይችላል። ግን ያለንን ነገር ላይ ሳይሆን ኮንቲኒየስ ራስን አለመቀበል ራስን አለመቀደም አሳየብ ለዋልኩ ለራስ ያለ ዝቅተኛ የሆነ አመለካከትና ራስንም ደግሞ አለመቀበል ምክንያቱ ሊሆን ይችላል። ተመልካቾቻችን እንግዲህ እያደረግን ባለነው ውይይት ጥሩ የሆኑ ቁም ነገሮችን እያገኛችሁ ራሳችሁንም ደግሞ እየፈተሻችሁበት እንደሆነ እርግጠኞች ነን። ተመልሰን እንመጣለን። በያላችሁበት ጠብቁ። ተመልካቾቻችን ተመልሰን መተናል። የሻይ ጊዜ ነው በጎስፐል ቴሌቪዥን። ውድ ተመልካቾቻችን ያላችሁን አስተያየት በውይይታችን ላይ እናንተም ደግሞ የምትሉት ነገር ካለ ስለ ቅናት የቅናትን ትርጉም እንደዚሁም ደግሞ እናንተ በህይወታችሁ ራስዎ የገጠማችሁን ነገር ከመልካም ቅናትም መልካም ካልሆነም ቅናት ያላችሁን ማናኛውንም አስተያየት ከቴሌቪዥናችሁ ስር ስክሪናችሁ ላይ የሚታየው የፌስቡክ ገጻችን ነው። እዛ ላይ ገብታችሁ መልእክት ብትልኩልን ይደርሰናል። እንደዚሁም ደግሞ ኢንስታግራም ላይ ttimers@gospeltv ኢትዮጵያ የሚለው ፔጃችንን ፎሎ ማድረግ ትችላላችሁ። በተጨማሪ ደግሞ ጎስፕል ቲቪ ኢትዮጵያ የሚል የዩቲዩብ አካውንት አለ። እዛም ላይ ሰብስክራይብ ብታደርጉ ያመለጣችሁን ቪዲዮዎች እዛ ላይ ገብታችሁ መመልከት ትችላላችሁ። ወደ ውይይታችን እንቀጥል። ዶክተር ፌቨንና እንደማሳይ እስካሁን እንግዲህ ስለ ቅናት ተነጋግረናል። ከየት ይመጣል የሚለውን ከትርጉሙ አንስተን ስንት አይነት አለ የሚለውንም ሁሉ ተመልክተናልና መገለጫው ምንድነው? በተለይም ደግሞ አሁን ትኩረት እያደረግን እያወራን ያለነው የመልካም ያልሆነውን ቅናት ነውና እንዴት ነው የሚገለጠው? አንድ ሰው እየቀና ነው ካል ወይ እኔ እየቀናው ነው አይ ቲንክ እየቀናው ነው መሰለኝ በዚህ ሰው ላይ ወይ በዚህ ሴት ላይ ወይ በዚህ ነገር ላይ ስንል ምንድነው መገለጫው? ምን አይነት ነገሮች ነው የምናሳየው ወይም ሰው የሚያሳየው ምን አይነት ነገሮች ነው ካሳየን ጀምር። እንግዲህ መገለጫዎቹን በሚመለከት ከፍተኛ የሆነ የቁጣና የንዴት ስሜት ሊኖር ይችላል። ጥሩ ያልሆነ ቅናት ውስጥ የገባ ሰው ብዙ ጊዜ ይበሳጫል። ኢቭን ሐሳቡን እንኳን ለመግለጽ በንዴት በቁጣ እና ጥሩ ባልሆነ ምናልባት ቶኑም ወይም ደግሞ የድምጹ እንቅስቃሴ የድምጹ ሁኔታ በጣም ከባድ የሆነ ድምጽ ሊሆን ይችላል። ከዛ ባሻገር restlessness ወይም እረፍት ማጣት የደስታ ስሜት ብዙ ጊዜ ላይታይበት ወይም ላይታይባት ይችላል። ያ ሰው የሚቀኑበት ሰው አካባቢያቸው ሲኖር ነው ወይስ በራሳቸው ጊዜ ነው? በቃ በዛ ተውት ውስጥ በቅናት ሐሳብ ውስጥ ያለ ሰው ወይም በቅናት ስሜት ውስጥ ያለ ሰው ብቻውንም እንደዚህ አይነት ስሜት ሊሰማው ይችላል። ከዛ ባሻገር ግን በተለይ ወደ ፓርትነሮች ወይም ባልና ሚስት ሊሆኑ ይችላሉ፣ ጓደኛሞች ሊሆኑ ይችላሉ፣ አብረው የሚሰሩ የሚያገለግሉ ሊሆኑ ይችላሉ። በሁለቱ መካከል ቅናት ካለ
ይሄ ትረስት የሚባለው ነገር ቶታሊ ይጠፋል ወይ መተማመን የሚባለው ነገር ቀደም እንዳውም ስትዩ ነበር ዶክተር ፌማን ስትዩ ነበር ምንድነው ካሜራ የመከታተል ይሄ ጥርጣሬ ስሜት ነው ኢቭን ሞባይል ሽን ፌስቡክ ዌብሳይት ማድረግ ዛሬ ምን ቼክ ሲያደርጓለ ከማን ጋር ነው የተደዋወለችው እንደዚህ እንደዚህ አይነት ስሜቶች የቅናት ስሜቶች ናቸው ምናልባትም በስራ ምክንያት ወይ ባል ወይ ሚስት ከቤት ከወጣ አሁን ምን ይያረጋው ምን ይ በቃ በጣም ረስቶኛል መቼ ምንም ከጓደኞቹ ጋር ካመሸማ በቃ ካመሸ ለምንድነው ሳይደውለው ያለው ሳትደውለው ያለችው እንደዚህ አይነት ስሜቶች ኔጌቲቭሊ ከመጡ በጣም ያ ሰው ሪሊ ከባድ የቅናት ስሜት ውስጥ ገብቷል ማለት ይቻላል ይሄ ከበድ ያለው ነው የማይታወቀው እሺ ምንም ሳይታወቅ ግን ሰው በቃ ሳይለ በቃ በጸጥታ ቀናት ውስጥ የሚኖር ሰዎች አሉ አንዳንድ ጊዜ ሁሉም ሰው ንዴቱን በቀናበት ሰው ላይ ላይገልጸው ይችላል ሌላስ መገለጫዎች ምን አሉት እኔ እንግዲህ ቀደምም ዶክተር ፌቨንድ ትነግሪን ከነበረው ነገር ጋር ንዴት ደረጃ ከደረሰ ትንሽ ሜንታል ሄልዝም ላይ ያይመሮ ጤንነቱም ላይ የፈጠረው ጫና ያለ ይመስለኛል ግን ሳይስተውቅስ በቃ ዝም ብሎ የሚቀናንሳውስ ካለ እንዴት ነው እሱን ምን ላይየው እሱን ከመመለስ ይወፊት ያሰብኩ ነበር አሳየ የተናገረ ሰዎች ለነሱ ሳይያቁት አሁን እንደዚህ የሚያረጉት ነገር እኮ ለነሱ ኖርማል ሊሆን ይችላል በቃ ትዳሪን ጠብቄ ወይም ደግሞ ጋርድ ማድረግ አለብኝ መጠበቅ አለብኝ ከሚል ሪዝኑ እሱ ሊሆን ይችላል ለራሳቸው የሚሰጡት እንደዛ ያረኩ ነው ቅናት በወንድም በህት መካከለም ሊሆን ይችላል ይሄ ነገርና እድሜም ባይ ዘ ወይ እኔ አይወስንም ብዬ ነው ማስበው ምክንያቱም ካስተዋልኩት አንድ ዘመድ አለችኝና በተቀራራቢ ላይክ በአንድ አመት ከ9 ወር እንደዚህ ልዩነት የተወለዱ ልጆች አሏትና ህፃናት ናቸው ገና አሁን አንዱ 3 ሲሆን አንዱ 4 ከመናምን እንደዚህ ነው የሚሆነውና መቅናታቸውን የምታቂው አንደኛው አሁን ወድቆ ሊሆን ይችላል እኮ ያባበለችው የሆነ ነገር ያረገሽ ከሆነ ማልቀስ ይጀምራል ምንም ሳይሆን ሌላኛው እና ከዛ አቴንሽን ነው የሚፈልገው በቀንቷል በተደረገው ነገር ስለዚህ ያ ሰውን ባያቀው አሁን ከድሜም ከማቹሪቲ ከመብሰል ጋር ተያይዞም ሊሆን ይችላል ያ ሰው ላያቀው ይችላል ግን እኛ አይተን መለየት እንችላለን ቅናት አለ ማለት ነው በወንድምና በልጆች መካከል ስለዚህ ኖቲስ ማድረግ መለየት ያንን ደሞ ወደ ከፋ ደረጃ እንዳያድግ እንደዚህ የሚያድጉ ልጆች ደረጃው እየጨመረ ያደጉ በሄዱ ቁጥር ይሄ አስተሳሰብ በቃ ሪሊ ይሆነላቸው ይመጣል ስለዚህ አድገውም ራሳቸውን ካወቁ በኋላ ያ ትንሽ የመሰለን አስተሳሰብ ያድግና መጨረሻ ላይ ያ ልጅ አጥፊ መሆን ይጀምራል ቤት ውስጥ ረባሽ ይሆናል የሆነ ችግር ይፈጥራል ምናምን ግን ተመልሰን ወደ ኋላ ስናጠናው ካስተዳደግ ጀምሮ በተለያየ ምክንያት አንዱ ልጅ ካንዱ ልጅ ሊያስበልጥ ይችላል ቤተሰብ እንግዲህ ያሳየ በዚህ ላይ ይሄን ካነሳሽ አይቀር እንደውም ይሄ በጣም የተለመደ ነገር ነው የወንድምናት ወይ ወንድምና ወንድምህትናት መካከል ያለ ቅናት አንዳንድ ጊዜ የእውነትም ቤተሰብ እናትና አባት ሳያቁት ላንደኛው ያደላሉ ወይም ትንሽ ሊሆን ይችላል ወይ የተለየ አቴንሽን ይፈልግ ይሆናል በህመም ምክንያትም ሊሆን ይችላል አንዳንድ አቴንሽን የሚሰጠው ወይም ደግሞ በቃ እንደዚሁ የቤቱ ተወዳጅ ሊሆን ይችላልና ግን እንደዛ ሲሆን ልጆች ስለሆኑ ሲያድጉ ቀደም እንዳልሽው ይዘውትም ሄዱት ያንን ነውና ካደጉም በኋላ ራሱ የማይረሳ ጣባሳ ይዘው ያድጋሉና ቤተሰቦቼ እኔ አንድ ጊዜ እንደውም አንዴ ስሰማ ምን ሰማሁኝ እናትና አባት ልጆቻቸውን አንደኛው ልጅ ከመሃል ሌላ ትምርት ቤት አስተማሯት አንደ ሁለቱ ደግሞ ሌላ ግን ሁለቱ የተማሩበት ትምርት ቤት እንደውም በጣም የተሻለ ነው አንደኛዋ ምክንያታቸው ምን እንደሆነ አላወቅኩም ሌላ ትምርት ቤት የተማረችውና አይደለም ታሪኩን ገልብጨዋለሁ ለብቻው የተማረችው የተሻለ ትምርት ቤት ነው ሁለቱ ደግሞ ትንሽ አነስ ያለ ነው የተማሩትና ለብቻው የተማረችው ምንድነው ያሰበችው በቃ ቤተሰቦቼ እኔ ከህቴና ከወንድሜ ነጥለውኝ የተሻለ ነው ሊያውም የመጣችው ግን በቃ አይፈልጉኝም ብላ በጣም ስታድግ ከባድ የሆነ ዲፕሬሽን ውስጥ ያለ መፈለግ ስሜት ውስጥ ላከቷታልና ቤተሰቦች ብዙ ጊዜ አውቀውትም ሳያውቁትም ይሄ ማዳላት ሲፈጽሙ በልጆች መካከል ኢቭን ገና አዲስ የተወለደ ህፃን እንኳን ሲመጣ የሁለት አመት የሶስት አመት ልጅ ታላቅ ካለ መቅናት ይጀምራል እንደ አዲስ ጡት ካልጠባው ይላል ተነስተውና እንደውም ፌቭ እዚህ ጋር ካነሳቸው አንፃር እስኪ ያሳየ ምን ትላለ ያ በጣም ኢምፖርታንት ፖይንት ነው ባይ ዘ ወይ ለወላጆችም ለልጆችም
ቅንአትን ሊያጭር የሚችል በልጆች ላይ የተለያዩ ቅንአቶች መተው የቅንአቱ ደረጃ ከፍ ያለ ሲመጣ አንዱ ሌላውን ከመውደድ ይልቅ አንዱ ሌላውን የመጥላት ባህሪ ዲቨሎፕ ሊያደርጉ ይችላሉ። ያው መጽሐፍ ቅዱሳችንም ላይ እናልባት ስለ ቅንአት ስናነሳ አንድ ነገር ትዝ አለኝ። ያዕቆብ ከልጆቹ ከ12 ልጆቹ መካከል ለዮሴፍ ያለው አመለካከት ትንሽ ለየት ይላል። የሚገዛለት ልብስ ራሱ ለየት ያለች በጣም እንታምር ቀሚስ ብዙ ከለር ያለው እና you know ዮሴፍን ወንድሞቹ ወደ መሸጥ ደረጃ ያደረሱት በዮሴፍ ቀንተው ነው። እውነት ነው። አጠቃላይ ለዮሴፍ የሚደረገው ኬር አለ። ከዛ ባሻገር ደግሞ እግዚአብሔር በተለየ መንገድ ዮሴፍ ጋር ሐሳብ ነበረው። እንግዲህ አንዳንዴ እንደዛ ሊሆን ይችላል በቤተሰብ መካከል ሁል you know አንድ ልጅ ጋር እግዚአብሔር አይኑንም ከእግዚአብሔርም አንጻር ማለት ነው። እንደዛ ሲሆን ሌሎቻችን ምንድነው የሚሰማን ስሜት? ጥሩ ያለውን ስሜት ከተሰማን that's totally ቅንአት ነው። ሌላው ቀድም ያልሽው የአቴንሽን ጉዳይ በጣም ከባድ ነው። በተለይ ትንሽና ታላቅ ሁለቱም እንደ ልጅ መታየት ይፈልጋሉ፣ ኩል ትሪትመንት ማግኘት ይፈልጋሉ። ነገር ግን ለአንዱ በተለያየ መንገድ ከቃል ይጀምራል ከንግግር ይጀምራል። ከዛ በመታደርጋቸው የተለያዩ ስጦታዎችም ሊሆን ይችላሉ። በተደጋጋሚ ጥሩ ያልሆነ ነገር በሚደረግበት ጊዜ ታላቅ ይሆኑት በጣም ሊያዝኑ ይችላሉ፣ ዲፕረስ ሊሆኑ ይችላሉ። እና ደግሞ ቤተሰብ ላይ ብዙ ጊዜ ታላቅ ልጆችን ኃላፊነት መጫንነሱ ላይ አንተ ትልቅ ነህ እሱ ትንሽ ነው፣ አንተ ትልቅ ነህ እሱ ትንሽ ነውና በቃ ይሄ እኔ አሁን ታላቅ ልጅ ነኝ። በእርግጥ እኔ እንደዛ አልተባልኩም፣ ግን ታላቅ ልጅ ስትሆኑ ይሄ የፓረንት ኢጎ አላቸው ይባላል ብዙ ጊዜ ታላላቆች። ምክንያቱም ቤተሰብ እንደ አንቺ ትልቃለሽ እንደ አንተ ትልቃለህ እንዴ ስለሚላቸው ከስር ያሉትን በቃ ቀጥ ከእናት አባት ቀጥዬ እኔ ነኝ ማን አላቸው። የአምስት እና የሶስት አመት እንኳን ልጆች ሆኖ የአምስት አመቱ የሚያስበው በቃ ትልቅ ነኝ ብሎ ነው የሚያስበውና ቀጥላ ሳይቀጥል ጥሩ ያልሆነ ስሜት እንዲሰማቸው ይሆናል። አቴንሽን ያላገኙት ትኩረት ያላገኙት ልጆች በቤተሰቦቻቸው በጣም የተገለለ የመገለል ስሜት እንዲያድርባቸው ይሆናል። ያ ደግሞ አቴንሽን በተሰጠው ልጅ ላይ ያኛው ልጅ ኔጌቲቭሊ ወይም ደግሞ ጥሩ ባልሆነ አቅጣጫ እንዲነሳ ሊያደርገው ይችላል። በተለያየ መንገድ በቁጣ በምን ኢቭን ሰፖርት ሊያደርገው ይችላል። ሰፖርት ለማድረግም ፈቃደኛ ላይሆን ይችላል። ምንም ሁኔታ መደገፋው እንደገና ይሄ እንደዚህ በሚሆንበት ጊዜ ቤተሰብ ይሄንን ለማስተካከል በሚሄዱበት አቅጣጫ ደግሞ ከፍተኛ አቴንሽን ሲሰጥ የነበረው ልጅ በተወሰነ ደረጃ ይቀንስበታል። መቀነስ ስትጀምር አገን ይሄኛው ደግሞ ይጎዳል። እና በሁለቱም የማመጣጠን ስራ ትልቅ ኃላፊነት ይጠይቃል ያስባለሁ። ማድረግ በጣም መሰረታዊ ነው። ጥያቄሽን ግን ሳልመለስ ወደ ሌላ ማደሪያ እንዳልመረሽ እንግዲህ በዝምታ ወይም ደግሞ ሳይገልጹት የሚባለው ነገር እስካሁን ጊዜ ነው የማይታወቀው መስለኛል። ለምሳሌ ባንቺ ቀነቼብሽ ግን ምንም ባህሪን ሳለውጥ ላንቺ ሳላሳይሽ የሄድኩኝ ቢሆንም የሆነ ሰዓት ላይ መታወቁ አይቀርም ነገሩ። ስለዚህ እንግዲህ ማለት እንደ መንፈሳዊ ሰው ነገሮች ላይ ማለት ሁልጊዜም ኮሽየስ መሆን ወይም ደግሞ ጠንቃቃ መሆን ያንን ሰው በቅናት ተነሳስቶ አንድ ሰው ጉዳት እንዳያደርስበት ወይ ወደ ሌላ ጸብ ውስጥ እንዳይገባ ያደርገዋል። ምክንያቱም መለየት መቻል ምክንያቱም በፊት ለፊት ባያሳየውም ቀስ ያለ ነገሮች እየተገለጡ ይመጣሉና ሁሉ ጊዜም አንድ መጽሐፍ ሳነብ ኢቭን ብታቂ ነው ማለት አሁን እንደምትቀኝብኝ ባቀኔ አንቺ እኮ ቀናተኛ ነሽ ምናምን ማለት ምንም ጥሩ ነገር አይፈይድም፣ ምንም አያመጣም። ያብሳውም ይችላል ነገሩን ያብሳው። ስለዚህ ማወቄ በራሱ ላይለውጠው ይችላል ነገሩን። ስለዚህ ሳላቀው እንደው በገምት እንኳን በፊት ለፊት ባታወጪው ኦር ያ ሰው ባያወጣው በቃ በጥሩ ሁኔታ ከዛ ሰው ዊን ለማድረግ መሞከር ነው የሚባለው። ያንን ሰው በፍቅር ለማግዛት ለማሸነፍ ጌታ ኢየሱስም እኮ ተዝካላችሁ ሲናገር
ወንድምህ ቢበድልህ የሚለው እንዴት አድርገን ወንድማችንን መመለስ እንዳለብን ሲናገር የጌታ ኢየሱስ ዋና ዓላማ ወንድምን የማትረፍ ጉዳይ ነው። እኛ ትክክል ነን፣ እኔ ትክክል ነኝ፣ እሷ ስለቀናችብኝ ነው እንዴት ተናገርኳት፣ ስለዚህ እኔ ስለማልቀና የተቀናብኝ እኔ ነኝ ልክ ነኝ ከሚለው አንጻር ሳይሆን ግን ወንድሙን የራስህ ታደርጓለህ ነው ራሱ አይደለም የሚለው ነግረው ከተመለሰ የራስህ ታደርጓለህ ነው የሚለውና ያንን ጓደኝነት ያንን እህት ወይነት ወይም ወንድምነት ሊሆን ይችላል ወይም ያንን ትዳር ከማዳን አንጻር ቀጥታ ሆነ አንቺ እንዳልሽው ቀኛለሽ ስለምትቀና ነው ሳይሆን እንዴት አድርገን ራሱ ያንን ኮሚኒኬት እንዳለብን ማድረግ እንዳለብን ማወቅ ያለብን ይመስለኛል። አንዳንዴ ምናልባት በደንብ የማይገለጥ ማለት የማይታወቅና አትን ቀናቱ ያለበት ሰው ግን ያቋል ምንድነው ጥሩ ያለውን ስሜት ይስማል። ለምሳሌ አንድ ሰው በጣም ተሳካለት በአገልግሎቱ በስራው በስኬቱን ሲሰማ ቀድም እኔ ነግሬያቸዋለሁ በጓደኛ እኔ ግን አቋል እሱ ግን ያቀብ ቀናቴ እኔ ግን አቋል ጥሩ ያለውን ስሜት ተሰምቶኛል። you know በርግጥ ጊዜያዊ ስሜት ነው ጠፍቷል ከዛ ያለፈ ነገር የለውም ቶሎ እና ይሄ ስኬትን ስሰሚ ደስተኛ አለመሆን ስሜት ከተፈጠረ በጣም ጥሩ ያልሆነ ወይም ደግሞ ኢቭን ስኬቱ ማሳነስ ማለት ተሻለ እኮ ሌላ ሰው ይሰራዋል ምን እንደው እሱ ድላግንቶ ነው እንጂ እውነት ነው በጣም በሁለት መልኩ እኔ የተቀናብኝ ነው የሚለውን ማወቅ ይችላል ወይ የሚለውና እኔ እየቀናው ነው ወይ የሚለውን እንዴት መለየት እንችላለን ማለት ባልገልጽም በለዛ ሰው ባላሳይም ፊቴን ባልቀይርም ባህሪን ባልለውጥም ውስጤ ግን ምን እየተሰማኝ ነው የሚለውን መጠየቅ ራሳችንን እሱ ለራስ ግልጽ መሆን ከዚህ ጋር በተያያዘ ሌላው ደግሞ ምናልባት ይቅርታ ሳይም ሰዎች ችግር ሲገጥማቸው የደስተኛ አይነት ስሜትም ከተሰማኝ ይሄ በጣም ከማለት ችግር ሲቆም ያ ብዬ ነበር ታቃ ያልኩት ሆነ አይነት ነገር ስለ ይሄ በጣም በቃ ይሄ ሪሊ በቀናት ሰውዬው ሙሉ በሙሉ ሳቹሬትድ ሆኗል በቃ ገብቷል ይሄ ምክንያቱም አንዳንድ ጊዜ እንደዚህ የሚቀና ሰው ደግሞ በሌላኛው ሰው ውድቀት ወይም በሌላኛው ሰው ድክመት ላይ ካፒታላይዝም ያደርጓ ማለት በቃ እሱ ስለወደቀ እሱ ይታያል ባይወድቅ ኖሮ ወይም የዛ ሰው ድካም ባይገለጥ ኖሮ ግን ያ ሰው ሊበልጠው የሚችልበት ሁኔታዎች ነው ይችላል ነው አባታችን ብዙ ጊዜ የሚላት አባባል ነች የአንድ ሰው ውድቀት አይደለም የኔን ስኬት የሚገልጸው ስለዚህ ሁሉ ጊዜ እሱን እንደ መርህ መያዝ ጥሩ ነው ማለት ያ ሰው ዓለም አልተከናወነለትም ማለት እኔ ተሳካልኝ ማለት አይደለም። ምክንያቱም እያንዳንዳችን የምንሮጠው የራሳችንን ሩጫ ነው። መጽሐፍ ቅዱሳችን የሚናገረው ዩኤል 2 ላይ አይደለ ሲናገር ሁሉም በቃ መስመሩን ይዞ ያጠበጥብ ነበር ይሮጥ ነበር ነው የሚለውና አይገፋፉም ነበር አይደለ። ስለዚህ ሁላችንም የራሳችን የሆነ ግብ ስላለን የራሳችን የሆነ ጥሪ ስላለን በዛ ስንሄድ አንገፋፋ ማለት እዚህ ላይ አንድ ነገር ለመጨመር እንዲሁ ከሌላ መጽሐፍ ላይ አንድ ጻፊ ሲል ምን ይናገራል ጥሩ ጎንህ ላይ ሞር እንተና ባለክ ብዙ ነገር ስራ ጨምርበት አድርግ ምክንያቱም አሁን ለምሳሌ እኔ በማኔጅመንት ወይም ደግሞ በሆነ አይነት አመራር ከሆነ ጥሩ አይነት ብቃት ያለኝ ሌላ ወይ ሙዚቀኛ ለመሆን ሆነ የሙዚቃ መሳሪያ ለመጫወት እናምን ለመሆን ከመጥር እዚህኛው ነገር ላይ ብማርበት ብሰራበት ትሬኒንግስ ፖስት ቮለንተሪ ያረኩ ወይ ደግሞ በጎ ፈቃደኝነት የተለያዩ ቦታዎች እየሄድኩኝ በማስተባበር ሆነ ነገር በመምራት ባዳብረው ይሻላል እንጂ ሌላ ነገር ለማድረግ ደግሞ ከዜሮ ከመነሳት ያለሽ ነገር ላይ መጨመር ይሄ አይ ቲንክ ከቅናቱንም አቮይድ እንድናረግ ይረዳናል ምክንያቱም እኔ መጀመሪያ ማወቅ ነው ምን አይነት ተሰጥዋለኝ ምን ባረግ ይሳካልኛል የሚለው መለየት ከዛ በሱ ነገር ብቻ እንዳልሹ በዛ ነገር ስትገፊ ብዙ ኢፈርትስ ታሳይስ ትቀጥይበት ሰክሰስፉል ወይም ደግሞ ውጤታማ መሆን ይችላል ግን ገና ለገና የሆነች ጓደኛዬ በሆነ ወይ ተሳክቶላታል በሚል ብቻ በዛ አስካልገባው የሚል ነገር እሱ አያስኬድም። አንድ ደግሞ በጣም ኢምፖርታንት ማለት ብዙ ጊዜ የሚታወቅ ሰዎችን ስታደንቂ you know concerned መሆን ማለት አንድን ሰው ኦ ከሌኮ በጣም ይገርም ነው ቤቷን አይቼው ቤቱ ውስጥ ያለ ነገር ምናምኑ ይነው ስትል
ጥሩ ስሜት የማይሰማ ፓርትነር ከሆነ በተለይ በባልና በሚስት መካከል ለምሳሌ ሚስት የሆነ ባል ልታደንቅ ትችላለች ወይም ባል ደግሞ የሆነን ሰው ሚስት ሊያደንቅ ይችላል ወይም ጓደኛሞች ሊሆን ይችላሉ ብቻ ከነሱ ኤክስተርናል የሆነ ሰው በሚደነቅበት ጊዜ ጥሩ ያለውን ስሜት የሚሰማ ከሆነ ያም ቅናት ነው። ቅናት ነው። አዎ ቅናት ነው። You know አንዳንድ ቤተሰብ ከሚስቱ ፊት ሌላውን ማድነቅ በጣም ይቻላል። እንትን ግን ቢሆንስ እዚህ ላይ እንደው ዝም ብለን እንዳን ፈርጀ ያንን ሰው ቀንቷል ብለን ያን እኔ ስናገር ለምሳሌ አሁን እኔ የኔን ባለቤት ከሌላ ሰው ጋር ስነግረው አንተ እኮ እንደዚህ አታረግም እሱ እንደዚህ ያረጋል እያልኩ ያነጻጸፍኩት ከሆነ የኔ ባለቤት ላይ ስህተት ነው። አዎ የተናጋሪው ፕሬዘንቴሽን የሚያቀርብበት የሚናገርበት መንገድም ጥሩ ካልሆነ ሳያቀው የተዳራጋሩ ላይ መጥፎ ስሜት ቅናት እንዲያዳብር ያደርገ ይችላል። ስለዚህ ያለማነጻጸር ግን ጥሩ ጎኑን ዝም ብለን ተናግረን እዛ በኋላ ራሱ ሊጠይቀን ወይ ሚስትም ከሆነች ልጠይቀው ትችላለች። አሁን እንደዚህ ብናረግ ያልከው ምናን ብላ ወደ ኤክስፕላኔሽን ከገባሽ ወደ ሞር እንዲወራ ከፈለገች እንዲህ ብናረግ እንዲህ ብታረግ ያሁን አንቺ ብሎ ባለም በጥሩ ወይ ቢሆን ግን መጀመሪያ በቁጣ ወይ ደግሞ ይሄ ክሪቲሳይዝ ያረጋል እንዴ ያረጋል አንቺ ነሽ እንጂ እሱን እሱን ፍሪ የሆነ ማድረግ ግልጽ የሆነ መወያየት አለ አይደል? አዎ ፖዚቲቭሊ ማይ ጥሩ ነው ብዬ አምናለሁ። ካልሆነ ወደ እንትን ነው የሚሄደው ወደ ቅናት ነው የሚሄደው። እነት ነው ማለት በሆነ ጉዳይ ላይ የሆነ ነገር ያ ምናልባት ስለ ቤት እየተወራ ስለ ማቴሪያል እየተወራ ሊሆን ይችላል ወይም የምትበዩ ምግብ ሊሆን ይችላል ሳሪ በላውት ሲካኩ የሁሉ ስሜት ነው ጥሩ ነገር ነበረ ዛስፋይ በቃ አለ ለመተቸት አይደለም እኮ አዎ ያቺ ሚስት እኮ መጠየቅም ትችላለች እንዴት አፈጠው ምግብ እንዴት ነው ልስራለት ማለት ትችላለች አዎ እነት ነው እና እንደዚህ አይነት ስሜቶችም ሲመጡ ወደ ቅናት ያመሩ ስለሚሆኑ መጠንቀቁ ጥሩ ነው ለማለት ስለዚህ አንዱ መገለጫ ደግሞ በአጠገባችን ያለ ሰው የሆነን ሰው ሲያደንቅ የሚሰማን ስሜት ራሱ ያ መገለጫ ምናልባት በንግግርም ሊገለጽ ይችላል። ምን ብለው ተነስተው መጥፎ ጎናቸው ሊያነሱ አንዳንድ ጊዜ አንዳንድ ሰዎች የሆነ ሰው ሲደነቅ መጥፎ ጎናቸውን ሜንሽን ያደርጋሉ። አይ በዚህ ነው እንጂ ይሄ ነገር ላይ እኮ ችግር አለበት ብለው ያነሳሉ አንዳንድ ጊዜና በዛም ሊገለጽ ይችላል። ተመልካቾቻችን እንግዲህ ካለን ሰዓት አንጻር ለዛሬ ምን ዚጋና በቃለን ነገር ግን ሳምንት እንቀጥላለን። እናንተም ደግሞ በቤታችሁ ናችሁ አሁን የተነጋገርናቸው ነገሮች ጥያቄዎችን እንድትመልሷቸው ለኛ እንድትልኩልን ምን እንደሆነ ሐሳባችሁ ማወቅ እንፈልጋለን። በተለይም ደግሞ ወላጆች ካላችሁ በልጆቻችሁ መካከል ቅናት እንዳይፈጠር ምንድነው የምታደርጉት እሱን ሐሳብ ብትልኩልን የሚቀጥለው ሳምንት የእናንተንም ሐሳብ ደግሞ ይዘን እንደዚሁም ደግሞ የዚህንም ውይይት ደግሞ ቀጣይ ክፍል ይዘንላችሁን መጣለን። በሚቀጥለው ሳምንት ደግሞ እንዴት አድርገን ነው ቅናትን ማስወገድ የምንችለው እንዴት ደግሞ ይሄ ቅናት በጤናችን ላይ የሚያሳድረው ተጽዕኖ ምንድነው የሚለውን ከጤና ጋር ማያይዘን እናወራለን። ቀደም እንደነገርኳችሁ የፌስቡክ ገጻችን TTimers@gospeltv የሚል ገጻለን። በዛ ላይ መልእክታችሁን ብትልኩልን እናገኛለን እንመልስላችኋለን። ሁላችሁም በእያላችሁበት መልካም ጊዜ እንመኝላችኋለን። ሻሎም።